ባላለው በጉራጌ ዞን በጉመር ወረዳ በአበጃ ቀበሌ የግብርና ለማጣበያ ሰራተኛ ነኝ። የተፈጥሮ ሀብት ባለሙያ ነኝ። እንግዲህ በመቀጠል የአርሶ አደሮቻችን የስንዴ የማሳዝግ አዘገጃጀትን እንድትከታተሉና ጥቅሙ ቅደም ተከተሉም በማየት ያው ቀጣይ ባለው ነገር እናንተም ወደ ትግበራው እንድትገቡ ያው እጋብዛለሁ። በመቀጠል ያው እንግዲህ ጊዜው የኮሮና ወቅት ስለሆነ ሁላችንም እንድንጠነቀቅ ያው እኔም ጥንቃቄ ለማድረግ ማስኬን አደርጋለሁ። ሁላችንም ጥንቃቄ እንድናደርግላለሁ። አመሰግናለሁ። እንዴ ዝናብ የዘነበ ጊዜ ነበረ እርሻውን የጀመርኩት። ስለዚህ ቀኑን ትዝ ይልሻል? አሁንማ ዛሬ ነው የሚጀመር ስራውን። ሶስተኛ ቀኑ? ሶስተኛ ቀኑ። እንደዛ ነው? አዎ። አሁን ቁርሳን ቡና አሁን ጠጣ ተነስ እንሂድ። አሃ ለካኔ ረስቼ ነበር። እባክሽ ቡናውን ቶሎ ቶሎ ቅጂ እንሄዳለን። እሺ። አዎ ሶስተኛ ጊዜ ዛሬ መደገም አለበት። እኔ የምሄድበትን ቦታ ትቻለሁ። በይ እኔ ቶሎ ከብቶቹን ላሰናዳና ቀንበሩን ይዘሽ ቶሎ ብለሽ ከበላይ ላይ ትከተኛለሽ። ቶሎ ብለሽ አታርፍጂ። ቀመጣ። እሺ። ደን ጨርሰናል። ስለዚህ አንቺ ወተሽ ውሃ በጣም ስለሚጠማኝ በጆክ ውሃ ይዘሽ ነይ ከነ ብርጭቆ። ሂጅ ካ ቶሎ ብለሽ አታርፍጂ። ና አባል አባል ውሃና ሰላም ነን። ልጆቻችሁ ሰላም ናቸው? አዎ ደህና ናቸው ይመስገን። አዎ በሬ ጠምዳቸዋል ዛሬ። በስንተኛው ቀን ይሄ? አሁን ሶስተኛ ቀን ነው። አሁን በቃ ልዘራው ነው። በቃ የምን ማሳ ነው? ማሳው የስንዴ ነው። ስንዴ ልዘራው ነው። አሁን ሶስተኛ ቀን
አለስብ ሽዋለው በአራተኛ ቀን ልዘራው ነው በአራተኛ ቀን በዚህ ሳር በዚህ ሳሩ እኮ በጣም በዚህ አረ እንደዛ ነገር አይባልም ሰንጥላቹ ስብሰባ ወጣቹ ይሄን በዚህ ልዘሩት ይሄን ሳር ይሄን እንኩስካሶ አልተከሰከሰ ሳሩ እኮ ኋላ ሳፔታ አለ ይከሰከሳል አይደለም አሁንም ከስክሱትና ሁለት ጊዜ በሬ ሁለት ጊዜ ይገባበታል እኔ በዚህ አልዘራምኩ እኔ የኔው ማሳ ብታዩ አሁን ምትይኝ ሁለቴ ድገሚ ነው ምትይኝ በዚህ ማሳ አዎ መታረስ አለበት ይሄን ሳር በባዶ የደከምከው ምንም ይጠቅመህ ነገር የለም አለስልሰህ ስንዴው እንደሚወጣ ደክመህ ነገ ምርታማነት ሊበዛ ሳሩ ይቅርና ክስካሶ አንዱ ሳይቀር ማረስ አለባችሁ እኮ በባዶ መትከም በሬ ማትከም እርሶም መትከም ጥሩ አይደለም እኮ አረ ባክሽ እንደው ይሄ እርሻ ይደገም ብለሽ ስትይ ምን ነው ጉልበት እኮ አልተረፈኝም አረ አይደለም እስከሚበቃ እርሻው አልተረፈኝም እንደምን አደረ ሰላም አደረ ሰላም አደረ እንዴት ናችሁ እንዴት ናችሁ ሰላም እዚሁም አስቸጋሪ ጊዜ ስለሆነ በረከታ ረከታችን ጠብቀን ወደ ማሳ ዝግጅታችን እንገባለን እሺ አሁን ሁለታችሁ ስትከራከሩ ሰምቻለሁ እኔ ስመጣ ያው ድጋፍ ወደ አንተ ጋር ነበር ዛሬ አመጣጤ መጣሁት አዎ ስትከራከሩ ሰምቻለሁ ክርክሩ ምንድነው የተከራከሩ ክርክሩ ይሄ እርሻ ገና ይደገማል ትለኛ ለጂኔ እኮ ሶስት አርገለታለሁ አሁን ዘር ብቻ ነው የቀረው ልዘራው ነው የፈለኩት ስለዚህ እኔ ጉልበት አልተረፈኝም እሷ ግን ድገመው ብላ እየተከራከረች ነው ያለው እረሳው አለስልሰው ያለች ነው አው አንተ ይሄ በቂ ነው ልዘራው ነው ዘር ይያልካት ነው አው መንገሳል መሬቱ ሳይው ደሞም ፈታ ይሄ ለምንድን ነው የሚታረስ ስላቸው ለስንዴ ለስንዴ ያሰነጣላችሁበት በዚህ ነው ወይ ይሄ ሳር ነው ወይ ይሄ ሳይከሰከስ ስላቸው እንኳንም ባለሙያ መጣ እንኳንም ስንከራከር እሺ አልልም አሉኝ እኔ በደንብ ነው ያረስኩት በደንብ ነው ከሰከስኩት እንኳን ብትሄዱ የኔው መሬት ብታዩ ጥሩ ነበር ነገ ምርታማ እንድሆን ለፍተን ደክመን በሬን ደክመን እኛም ደክመን ምርት ካላገኘን ምን ለምን ከስረን ለምን ለፍተናል ምርታማ ስንሆን ለቤታችን ተርፈን ለገበያ ስናቀርብ ወዴን ባል ያቀን ነው በባዶ መትከም አያስፈልግም ረሱት አለስልሱት ይሻላል እንኳንም ባለሙያ መጣ እንኳንም አንተ ገላገልከን ይሄ ሳር ሳይበሰብስ ብስባይ በደንብ ደቆ አፈሩ ደቆ ለስልሶ ለስንዴ ዘር ምቹ እንዲሆን መደረግ አለበት ብለን እንግዲህ ከዚህ በፊት የወሰነው ስልጠናም አለ አሁን ወይዘሪት ባሮ መሐመድ ትክክለኛ ንግግር እየተናገረች ነው አሁን የሰማሁት እኔ ስመጣ እየተናገረችው ያለው ትክክል ነው ከዚህ በፊት ለስንዴ ማሳ ከሶስት ከአራት አምስት ጊዜ ለስልሶ ለዘሩ ምቹ እንዲሆን ተደርጎ ጓል እንዳይኖረው በተደርጎ በደንብ አድርጎ መለስለስ መቻል አለበት የሚለው ነገር ነው የሰነው እሷ ትክክለኛ ተግብራዋለች እርሻው በደንብ ለስልሶ ለስላስ ካለሰለሰ ዘሩ የሚያመጣው በዘር ብቅለቱ ላይ የሚያመጣው ችግር አለ አንደኛ ጓሉ ይሄ ራሱ ጓሉ ማለት ነው እንዳይበቅል ያደርገዋል ስንዴው ከተዘራ በኋላ በመስመር ከተዘራ በኋላ እዛው ስለሚወድቅበት እንዳይበቅል ያደርገዋል ሁለተኛ የአየር ዝውውር እንዳይኖር ያደርገዋል ሶስተኛ ደግሞ እነዚህ ምናያቸው እነዚህ ሳር ዝርያዎች አሉ አይደል ቅሬቶች የሰብል ቅሬቶች እንዳይበሰብሱ ይሆናሉ ማለት ነው ተዘይኑ አሁን ያልከው በትክክል እኔ ይገባኛል ነገር ግን ድካሙ የበሬው ድካም ልጆች የሉ ልጆችም ቢብለው ወደ ከተማ ምናምን እየሄዱ ነው ያንን ታሳቢ በማድረግ እንጂ ጥቅሙን እኮ እኔ አጥቼው አይደለም አንተ በሰራህ ቁጥር ሁሉ ምርታማነት እንደምትሆን ካሁን በፊትም ተደጋግሞ ትምርት ተሰጥቶናል ስለዚህ አሁን ብላችኋል እንደምንም ሰውም እየገዛውኝ እደጋግማለሁ ባላችሁት መሰረት ስማማለሁ ጥሩ ነው ጥሩ ነው አሁን ወደ ጥሩ ደረጃ እየመጣ ነው ክርክራችሁም ጥሩ ነው ክርክሩም ለጥሩ ነገር ነው የሚሆነው አሁን አንተ ወደ ጥሩ ዝግጅት እየመጣህ ነው ማሳ ዝግጅት የሚጀመረው ሰብሉ ከተነሳ በኋላ የመሬት ውርጥበት ሳይለቅ ወዲያው ማሳ ዝግጅት መጀመር አለበት ማሳው ማለት ነው ሲዘጋጅ ምክንያቱም መሬቱ ወዲያው ርጥበቱ ከለቀቀ አንደኛ ለማረስ ምቹ አይደለም ሁለተኛ የመሬቱ ርጥበት ራሱ አይኖርም ማለት ነው በሁለተኛ ደረጃ
ማሳው ሲዘጋጅ ከሶስት እስከ አራት ጊዜ መዘጋጀት አለበት። እስከ አምስትም ጊዜ ሊሆን ይችላል። እንደ አካባቢ ሁኔታ እንደ መሬቱ ዝግጅት ነው የሚሆነው። ማሳ ከሶስት ካራክ ጊዜ የሚዘጋጀው ለምንድን ነው? መሬቱ ጓሉ እንዲደቅ በማሳው ላይ ያሉ ቅሬቶች አሉ። ሳር አለ፣ የሰብሉ ቅሬታ አለ። እነዚህ እንዲበሰብሱ ይጠቅመዋል ማለት ነው። ሲታረስ ደግሞ ድግግሞሽ አለ አይደል? አሁን ዛሬ ያረስክ ነው ጠምደሃል። ከጠመድክ ደግሞ ከ15 እስከ 25 ቀን ድረስ መቆየት መቻል አለበት መሬቱ ሲታረስ ዳግም ሁለተኛ ሲታረስ ማለት ነው። ለምንድነው መቆየት ወደዛ የሚቆየው? እዛ ውስጥ በመሬቱ ውስጥ መሬቱን ለማለስለስ መሬት ውስጥ የሚያለሰልሱ እንትኖች አሉ። መሬቱ በቃ ይብላል ማለት ነው። እንዲብላል ለሚያደርጉ እነዚህ በደንብ ለስልሶ መሬቱ እንዲብላል ያደርጉታል። ሁለተኛ ጓሉ በደንብ ይደቃል፣ የአየር ዝውውር እንዲኖር ያደርጋል። የመሬት ውርጥበት ደግሞ እንዲጠብቆ እንዲቆይ ያደርግልናል ማለት ነው። ግልጽ ነው አይደለ? እስከዛም ሳሩ ይቃጠላል። አዎ፣ ጠብቀን ከ15 እስከ 25 ጊዜ ጠብቀን መሬቱ ማረስ መቻል አለብን። ዛሬ ካረስን ቶሎ ቶሎ ማረስ ሳይሆን ከ15 እስከ 25 ጊዜ ቆይቶ መታረስ መቻል አለበት። ትክክል። በጣም ጥሩ። በመቀጠል ያው መሬቱ ተዳፋትነት ካለው መሬቱ ማለት ነው። ተዳፋት ከሆነ ከላይ የሚመጣ ጎርፍ ሊኖር ይችላል። ተዳፋት ከሆነ ጎርፉ ሰብላችን ይዞብን ስለሚሄድ ካናቱ ላይ የጎርፍ መቀልበሻ መስራት መቻል አለብን። አናቱ ላይ ማለት ነው። ጎርፍ ካለ ምክንያቱም ወደ ማሳው ከገባው ጠራርጎ ይዞብን ሊሄድ ይችላል። ሌላው ደግሞ ማሳው ለጥ ያለ ውሃ የሚያቆር ከሆነ ውሃ የሚይዝ ከሆነ ማንጣፈፍ ስራ መጠቀም መቻል አለብን። ውሃው የማውጣት ስራ መስራት መቻል አለብን። ቢቢኤም የሚባል መሳሪያ አለ፣ ማረሻ አለ። እሱን በመጠቀም ውሃው ከማሳ ወደ ውጪ እንዲፈስ ማድረግ መቻል አለብን ማለት ነው። እሺ፣ ጥሩ። ባለሙያ መስማት ጥሩ ነው። መሬቱ አሁን ያልገባኝ ነገር ዛሬ ገብቶኛል። መሬቱ ውሃ አንሳፍቦት ነበረ። አሁን ከላይ ላዩ እርከን ቆርጫለሁ። እርሶም ያዩታል። አዎ፣ ባለሙያ የሰማ ሰው የባለሙያ ትምህርት የሰማ ሰው ምንም አይደክምም እኮ ቁጭ ብሎ ነው የሚበላው። ባለሙያ ቤቱ አይወስደውም። ያው የኛው ነው፣ ለቤታችን ነው፣ ስሩ ይለፍላችሁ ነው የሚለው። እኔ ከዚህ በኋላ እሰራዋለሁ። የቀረውም አንድም አይቀረውም፣ እሰራዋለሁ። እሺ፣ በጣም ጥሩ ነው። አሁን አንቺ ማሳሽ ላይ ተዳፋት ነው ማሳሽ፣ የማሳሽ ተዳፋትነት አይተሽ አናቱ ላይ እርከን መስራትሽ በጣም ጥሩ ነው። ምክንያቱም ቀጣይ ዝናብ መጣል ሲጀምር ወደ ማሳሽ ውሃ አይገባም፣ ያው የዘራሹ ሰብል ይድናል ማለት ነው። ይሄ በጣም ጥሩ ነው፣ የሚመሰገን ነው። በመቀጠል በቀጣይ የማሳ ዝግጅት ጥሩ ሆኖ መዘጋጀቱ የምናገኛቸው ጥቅሞች አሉ። ማሳው በደንብ ለስልሶ የታረሰ ከሆነ ማለት ነው። ውሃ ሲዘንብ እንግዲህ ሰብሎች ውሃ ያስፈልጋቸዋል አለ። ስለዚህ የውሃ ስርገት ወደ ውስጥ እንዲገባ ውሃ በደንብ እንዲሰርግ ያገለግላል ማለት ነው መታረሱ ጥቅሙ። ሌላው ደግሞ ጓሎቹ በደንብ ከደቀቁ ሰብሉ ከስር ስር ይሰዳል አይደለም? ሲበቅል ሰብሉ ስንዴው ማለት ነው ሲበቅል ስር ሲሰድ እንደ ፈለገው ስሩ ባመቸው ሁኔታ ስር እንዲሰድና እኩል የሆነ ብቅለት እኩል ሆኖ እንዲበቅል ይጠቅመዋል፣ ይረዳዋል ማለት ነው። እኩል ሆኖ የበቀለ ሰብልና ከፍና ዝቅ ብሎ የበቀለ ሰብል እኩል አይደለም፣ ምርቱ ለውጥ አለው ማለት ነው። በመጨረሻም አሁን ሰብሉ ላይ አምና ስንዴ የተዘራ ሰብል አምና የሆነ ተባይ ካለ እዛ ጋር ዘንድሮም ተባይ ሊኖር ይችላል። ማሳ ውስጥ ነፍሳቶች ይኖራሉ። እነዚህ ነፍሳቶች በጊዜ ወቅቱን ጠብቀን አለስልሰን ማሳ አዘጋጅተን በየጊዜው ከ15 ቀን አለስልሰን ካረስ ነው እነዚህ ነፍሳቶች ይሞታሉ ማለት ነው። ሌላው ደግሞ ማሳችን ውስጥ ለማሳችን የሚጠቅሙ ነገሮች ደግሞ አሉ፣ ንጥረ ነገሮች አሉ ማሳ ላይ በደንብ ከለሰለሰ። እነዚህ ደግሞ የሚጠቅሙና የሚጎዱ ነገሮች አሉ። እነዚህ የሚጎዱ ነገሮች እንዲጠፉ፣ የሚጠቅሙን ደግሞ እዛው ላይ እንዲቆዩ ይረዳናል አለስልሰን ማረስ ማለት ነው። በመጨረሻም ደግሞ ዋናው የማሳ ዝግጅት ትልቁ ዋናው ጥቅሙ ማለት ነው እኛ ምርታችን 30% ከመቶ 30% የሚቀንስብን አረም ነው። አረም አንደኛ ማሳ በጊዜ ካረስን በደንብ አለስልሰን ካዘጋጀን አረም ምን ይሆናል?
አይኖርም ማለት ይጠፋል ማለት ነው ካረስ ነው ማለት ነው አረም ከሌለ ምርት በደን ባለስለሰን ካረስን ማሳችን የስንዴያችን የእህላችን አበቃቀል ጥሩ ከሆነ ምን እናገኛለን ማለት ነው ጥሩ የሆነ ምርት እናገኛለን ማለት ነው ምርት ስናገኝ ተጠቃሚ ምን ሆነኛ ነው ምርትና ምርታማነታችን ያድጋል ጥሩ ውጤት እናገኛለን ማለት ነው ጥሩ ነው ዘይኑ ያንተ መምጣትም የባሮት መምጣትም በጣም ጠቅሞኛል እኔ ምክንያቱም ቀደም ጣዋት ከባለቤቴ ጋር ተነጋግሬ ማለት ነው ሶስተኛ አርሻ አርሼ ልዘራው ነበር የፈለኩት አሁን ጥሩ ነው በጣም ተቀብያችኋለሁ ትምርታችሁ በጣም ለኔ ጠቀሜታ እንዳለው ተረድቻለሁ ቀጣይ በደንብ ባለስልሼ አረሙን እንዲጠፋ አርጌ ዘራዋለሁ እርሻውን ደግመዋለሁ መልሺ አቶ ወፈታ እንግዲህ አሁን ማሳ ዝግጅት ስትከራከሩ መጥቻቼ አሁን እንግዲህ ወደ ጥሩ ሐሳብ ደረጃ ደርሰናል በመቀጠል እኔ መጥቼ ጎበኛለሁ አይሃለሁ ማሳውን አለስልስ እንግዲህ እኔ ሌላም ጎበኛው ሰው ስላለ ሌላለው ቻው በቃ ደናው እሺ አመሰግናለሁ እሺ ፈታ በቃ ቻው እሺ እኔ አሁን መምጣቴ ጥሩ ነው ጥሩ ነው በጣም ጥሩ ነው እኔም ሌላ ባለሙያ አግኝቼ ሌላ ትምርት ወስጄ ወደ ቤቴ አዎ ሁለታችንም ተማምረናል አዎ በቃ ደና ነው አሻ መሻ በርቱ በቃ በርቱ መጣሽ እንዴ ማበዛ መጣሽ እስቲ ነይ አንቺ ቁርሱን እስቲ አረፈሽኩ በጣም አረፈሽ አሁን እኮ አንቺ ከሄድሽ በኋላ ባለሙያዎቹ መተው ብዙ ትምርት ነው የሰጡኝ ማን መጣ አረ አቶ ዘይኑ የሚባል የግብርና ሰራተኛ መተው ወይዘሮ ባሮ መጣ ብዙ ትምርት ብዙ ትምርት ብዙ እኛ ያላወቅነው ነገር ለንዘራ የተዘጋጀ ነው ማሳ አይዘራም ይደገም ብለው ብዙ ትምርት ነው ያገኘሁት ልጆች ከትምርት ቤት እየመጡ ነበር እነሱ ነው ለዛ ነው ያረፈልሽው ምሳ አዘጋጀሽላቸው ጥሩ ነው ጥሩ ነው ጥሩ ነው እኔም ብዙ ትምርት አግኝቻለሁ አሁን ውሃ ጠጣ ውሃ ልጠጣ በቃ ጠምቶኝ ነበር በጣም ውሃም ጠጥቻለሁ ቀኑም ደህና ቀን ነው ብዙ ትምርትም አግኝቻለሁ አሁን አንቺ ውጪ እኔ አንድ ሁለት ያዞርና ፈታትቼ እመጣለሁ እስቲ ቦታ ማዘጋጅልኝ ምሳ ማዘጋጅ እሺ አባል ና አውላ አውላ ውሃ ቆራ ቆራው ቆራ ቆራው እንደምን ቆያችሁ አርሶ አደሮች አሁን በመቀጠል እኔ የምናገረው ማሳ እንዴት ይዘጋጃል የሚለውን ለማብራራት ሞክራለሁ ማሳ ሲዘጋጅ በመጀመሪያ ደረጃ ሰብሉ ከተነሳ መሬቱ እርጥበቱ ሳይለቅ በፊት ማሳ ዝግጅቱ መጀመር አለበት ማሳ ሲዘጋጅ ያው ከ3 እስከ 4 እስከ 5ም ጊዜ ሊሆን ይችላል ማዘጋጀት መቻል አለብን ያው ማሳ ድግግሞሽ ማድረግ ያለብን ስና ከ15 እስከ 25ኛው ቀን ጊዜ ድረስ እየቆየን የመደጋገም ስራ መስራት መቻል አለብን ማለት ነው። በመሬቱ ድግግሞሽ ሰዓት ከ15 እስከ 25 ቀን ስናርስ ያው በዛው መሃል ያው ጓሎቹ የመሬቱ ጓል በደንብ ድቅቅ መደረግ መቻል አለባቸው። ምክንያቱም ያው ጓሉ እዛ ጋር ካልደቀቀ ሰብሉ ምቹ ሆኖ ላይበቅል ይችላል ማለት ነው። ከዛ በመቀጠል የመሬቱ ተዳፋትነት የጠበቀ መሆን አለበት መሬቱ ተዳፋት ከሆነ መሬቱ አናት ላይ ያፈርና ውሃ ጠበቃ ስራዎች መሰራት አለበት የጎርፍ መቀልበሻ መሰራት አለበት እርከን መሰራት መቻል አለበት ማለት ነው ከዛ በመቀጠል መሬቱ ውሃ የሚያቆር ከሆነ ውሃ የሚይዝ ከሆነ የማንጣፈፍ ስራ መስራት አለብን ማለት ነው ውሃው ከማሳው እንዲወጣ ማድረግ መቻል አለብን ማለት ነው ከዚህ በፊት የዘረዘርኳቸውን ነገሮች ጠብቀን ከሰራን ጥቅሞች የሚያስገኝልን ጥቅሞች አሉ ምንድነው በመጀመሪያ ደረጃ መሬት ላይ የነበሩ የሰብል ቅሪቶች በደንብ እንዲበሰብሱ ካፈሩ ጋር እንዲዋሃዱ ያደርግልናል በመቀጠል ደግሞ የአየር ዝውውር እንዲኖር ያደርጋል መሬቱ እርጥበቱ ጠብቆ እንዲቆይ ያደርግልናል እዛ ውስጥ ያሉ ነፍሳት ተባዮች እንዲጠፉ ያደርግልናል አረም በአግባቡ እንዳይበቅል አረም እዛ ጋር የነበሩ አረሞች እንዳይበቅሉና እንዲጠፉ ያደርግልናል ማለት ነው ላዳመጣችሁኝ አመሰግናለሁ እንግዲህ በቀጣይ ባለው ቪዲዮ እስከምንገናኝ ደህና ይቆዩ መልካም የማሳ ዝግጅት ጊዜ ይሁንልን ደህና ሁኑ።